ዘጸአት ምዕራፍ 3 ክፈቱ። ዘጸአት ምዕራፍ 3 ከቁጥር 7 እስከ 10 እግዚአብሔርም አለ በግብጽ ያለውን የሕዝቤን መከራ በእውነት አየው። በግብጽ ያለውን የሕዝቤን መከራ በምን አየው? በእውነት አየው። እሺ። ካስገባሪዎቻቸውም የተነሳ ጩኸታቸውን ሰማው። ስቃያቸውንም አውቄያለሁ። ከግብጻውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን ወደ ኬጣውያንም ወደ አሞራውያን ወደ ፈርዛውያንም እሺ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረዱ። አሁንም እነሆ የእስራኤል ልጆች ጩኸት ወደኔ መጣ። ድጋሚ ማለት ነው። እሺ። ግብጻውያንም የሚያደርጉባቸውን ግፍ ደግሞ አየው። አሁንም ና ሕዝቤን የእስራኤልን ልጆች ከግብጽ ታወጣ ዘንድ እሺ። ወደ ፈርዖን እልካለሁ። ሙሴም እግዚአብሔርን ወደ ፈርዖን የሚሄድ የእስራኤልንም ልጆች ከግብጽ የማወጣ እኔ ማን ነኝ አለው። እርሱም በእውነት እኔ ካንተ ጋር እሆናለሁ፣ እኔም እንደላኩ ምልክት ይሆኑ ዘንድ ሕዝቡ ከግብጽ ባወጣ ጊዜ በዚሁ ተራራ ላይ ለእግዚአብሔር ትገዛላችሁ አለ። በቃ ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ግብጽ የሚባል አገር ስታዩ፣ ግብጽ የሚል ጽሑፍ ስታዩ እግዚአብሔር አይኖቻችሁን ካልከፈተው ግብጽ የሚባለው ሀገር አንድ ጂኦግራፊካል ኤሪያ ብቻ ነው የምታዩት። ከኔ ጋር ናችሁ? ግብጽ የሚባለውን ሀገር ስታዩ አሁን ኢትዮጵያ የምትባለው ሀገር አለች አይደል? ጂኦግራፊካል ኤሪያ ያላት ግብጽን ስታስቡ ብዙዎቻችሁ ያንን ነው የምታስቡት። ግብጽ አሁን ያለችበትን ስፍራ ነው የምታስቡት። እንደ መንፈሳዊ ሰው ግን ግብጽ ብለን ስናወራ ስለ አንድ ሲስተም ነው የምናወራው። ከኔ ጋር ናችሁ? ስለ አንድ እጅግ በጣም ስለተደራጀ ጨለማው ዓለም ውስጥ ስለሚሰራ ስለ አንድ ሲስተም ነው የምናወራው፣ ስለ ጂኦግራፊካል ኤሪያ አይደለም። የግብጽ አማልክቶች፣ ግብጽ፣ ፈርዖን ስንል ስለዛ ነው የምናወራው። በደንብ ስሙኝ። ዮሴፍ ግብጽ ውስጥ የገባ ሰዓት የፈርዖን አማካሪ ነው የሆነው። ልክ ነኝ? አይታችሁ ከሆነ የፈርዖኑን ስም ግን አይነግራችሁም፣ ፈርዖን ነው የሚለው። ባሪያ ያደረጋቸው ንጉስ ደግሞ ሌላ ንጉስ ነው። ያኛው ፈርዖን ሙቶ ሌላ ፈርዖን ነው የመጣው። ከዛ እንደዚህ ነው የሚለው፣ ዮሴፍን ማያቅ ፈርዖን በግብጽ ምድር ምን አለ? ልዩነት አለው። ዮሴፍን ያስገባው ማን ነው? ፈርዖን ነው። ባሪያ ያደረጋቸው ማን ነው? ግን ሁለቱ ፈርዖኖች የተለያዩ ናቸው። መጽሐፍ ቅዱሳችሁን ሙሉ ለሙሉ ስታነቡት፣ ምሳሌ ኢትዮጵያ ውስጥ፣ የሶሪያ ውስጥ የሆነ ስፍራ ውስጥ ያለን አገር ብቻ ኳት አድርጎ መጽሐፍ ቅዱሳችን ስም አይልም። ፊሊስጤም ካለ የንጉሱ ስም ይነግርሃል። ግብጽ ብሎ ግን የንጉሱ ስም አይነግርህም። ቢኮዝ ንጉሱ ሲምቦል ነው። ንጉሱ ዝም ብሎ ወንበር ላይ ቁጭ ያለ እንዲሁ ንጉስ ነው። ሩል የሚያደርገው ሌላ ስፒሪት ነው። ለዛ ነው ሁሉንም ስታያቸው ፈርዖን ነው የሚለው። አሎ ያኔ ገርናችሁ ምን ደሚለ? ፈርዖን የሚለው ወርድ ብዙ ሚኒንጎች አሉ። ሶ መጽሐፍ ቅዱስ ውስጥ ግብጽ ብሎ ሲያወራ ስለ አንድ ነገር አይደለም የሚያወራ። ለዛ ነው ሙሴ ባህሩ የተከፈለ ሰዓት እግዚአብሔር ምን እንዳለው ታውቃላችሁ? አሁን የምታያቸውን ግብጻውያን መቼ ረሳታቸው? በደንብ ስም የእስራኤሉ ንጉስና የግብጹ ንጉስ ካምፕ ዴቪድ በሚባል ስምምነት ፊት ለፊት የተያዩ ነው የተፈራረሙት። እስቲ ግብጽ ብትሄድ እስራኤሎችን ታገኛለህ፣ እስራኤል ብትሄድ ግብጻውያንን ታገኛለህ። ግን እግዚአብሔር ምኖችን አታያቸው ማለት ግብጻውያንን አታያቸው። አሁን ድረስ እኮ ይተያያሉ፣ ይጨባበጣሉ፣ ሰላም ይባባላሉ፣ ፖለቲካል ጉዳይ ላይ ዩኤን ላይ አብረው ይመክራሉ፣ ይሰበሰባሉ፣ ብዙ ነገር ያደርጋሉ። ከኔ ጋር ናችሁ? አታያቸውም ሲል ከፊዚካል ዓለም ያለፈ የሆነ ስፒሪት ዓለም ላይ ሊነገር የተገባው ነገር አለ። ስፒሪቹዋል ዓለም ላይ አታያቸውም ነው። ድጋሚ በእነሱ ፕሮሰስ አትደረግም።
ሌላ ታይም ላይ ድጋሚ እንኳን ብታገኛቸው ፕሮሰስ አድርገው አይደለም ብታገኛቸው ጋር እንደዚ ከዚ ስፒሪት ለዘላለም ገላግያለሁ ነው ያለው። ከዚ ስፒሪት ላንድ ቀን አይደለም ለዘላለም ምን በያል በጣም ምድር ላይ ከጄዝቤል ከኤልዛቤል ስፒሪት ቀጥሩ እጅግ በጣም ከባዱ ስፒሪት የፈርዖንና የግብጽ ስፒሪት ነው። ሰውን ከዚህኛው ስፍራ ላይ ዴሊቨር ካደረከው ሁሉም ነገሩ ዴሊቨር ይሆናል። አንድን ሰው ከዚህ ስፒሪት ነፃ ካወጣው ከሁሉም አይነት ነገር ነፃ ይወጣል። አሁን ሙሉ ለሙሉ ነፃ እንድትወጡ ጸልያለሁ። አሁን ሙሉ ለሙሉ ነፃ እንድትወጡ ጸልያለሁ። አሁን ሙሉ ለሙሉ ነፃ እንድትወጡ ጸልያለሁ። ግን እጅግ በጣም በሚገርማችሁ ሁኔታ ደግሞ ማንንም ሰው አሁን ይሄንን ስናገር ብዙ ቅር ይሏል። ብዙ ሰው 100% ከዚህ ስፒሪት ነፃ መውጣት አይችልም። Because ይሄ ስፒሪት ብቻ አይደለም ሲስተምም ጭምር። ምን ማለት እንደሆነ ልንገራችሁ። ብር ያዘ ሰው አለ ከኢትዮጵያ ውጭ ምናልባት አሁን ይህን ሳወራ ሊገባችሁ ይችላል። ጌታ ኢየሱስ አንድ ቀን ሳንቲም ይዘው ሁለት መቶ እና ሊጠየቁት የፈለጉ ስለ አንድ ነገር ነበር። ለቄሳር ግብር መክፈል ይገባል። ከዛ ሳንቲሙን አምጥቶላቸው ተቀበላቸው እና እንደዚህ አሉት፣ መልክና ጽፈት የማን ነው አላቸው? የቄሳር። ከዛ ኢየሱስ እንዳላሽ ታውቃለህ የቄሳርን። አሁን ብዙ ሰው የዚህ ትርጉም አይገባውም። የቄሳርን ለቄሳር ማለት ለቄሳር ግብር መክፈል ይገባል ማለት አይደለም። የቄሳርን ለቄሳር ማለት ይሄ ገንዘብ ያንተ አይደለም የማን ነው? ምን ማለት እንደሆነ ልንገራችሁ። ይሄም የአውስትራሊያ ብር ነው አይደል? ይሄን የአውስትራሊያ ብር 1 ሚሊዮን የአውስትራሊያ ዶላር አንተ ቢኖርህ የአውስትራሊያ መንግስት ከዚህ ሰዓት ጀምሮ ይሄን መጠቀም አቁም ያለው ቢልህ ብር ወረቀት ቢኮዝ ይሄ ብር ላይ ኪንጉ ቄሳር ነው። አንተ የሰበሰብከው አይደለም፣ ኪንጉ ሲስተሙ ነው። አልሰማሁ። አሁን ያስከውን ኢትዮጵያን ብር መንግስት ቀይሬው ያለው ብል ኪንጉ ንጉሱ ነው። ሶ ጂሰስ መጣና ይሄ ማን ነው አለ የቄሳር። የእግዚአብሔር ግን ወደ አንተ ሲመጣ ያለ ለዛ ነው ጂሰስ ይሄ የቄሳር ነው አለ። ቄሳር ከዚህ ሰዓት ጀምሮ መጠቀም አቁም ያለው ብትል በቃ አንተ ሰብስበው የሆነ ነገር የምታደርገው ሌላ ምንም ማታ። የሁለተኛው ዓለም ጦርነት ይመስለኛል ጀርመኖች ገንዘባቸው በጣም ከመውደቁ የተነሳ በብርድ ሰዓት ለመቆም ገንዘቦቻቸውን ነበር የሚያቃጥሉት። ለምን ብትለኝ ቄሳር ነው ገንዘባቸውን የጣለው። በቢሊዮን የሰበሰበው ሰው አንድ ወረቀት አንድ የሚጠጣ ውሃ መግዛት አይችልም። ቢኮዝ ሲስተሙ ሩል የሚደረገው በቄሳር ስለሆነ አንተ በኪስህ ይዘኸው ኪንጉ ግን ቄሳር ነው። አሁን ብዙዎቻችሁ ፈርዖኒ ከሆነ ሲስተም ነፃ እንድትወጡ ጸልያል። ነፃ እንድትወጡ ጸልያል። በኢየሱስም ነፃ እንድትወጡ ጸልያል። በኢየሱስም ነፃ እንድትወጡ ጸልያል። ሲስተም መሆኑን የምታውቁት በምን መሰላችሁ? ፈርዖኒክ ሲስተም ጂሰስ የቄሳርን ለቄሳር ሲል በደንብ ስም አሜሪካውያን ዩኤን የአውሮፓ ህብረት ዜሮ ሊያደርጉ ከፈለጉ ገንዘብህን ነው መጀመሪያ ዜሮ የሚያደርጉት። በሲስተም ገንዘብህን ከጫወቷቸው አውጥቷል። ዛሬ አንተ ፋይናንስ ይፈወሳል። ዛሬ አንተ ፋይናንስ ይፈወሳል። ዛሬ ያንተ ፋይናንስ ይፈወሳል። እስኪ ተፈወሰ በሉ። ድምጻቸው ይሰማ። ድምጻቸው ይሰማ። ጂቺ ምድር ከዚህ ሲስተም ነፃ መውጣት እንዲሆንላት ተጸልያል። አሜን። ሙሴ ጋር መጣና እግዚአብሔር እንደዚህ አለው፣ የእስራኤልን ህዝብ ከማን ታወጣልኛለህ? ስታወጣው ደግሞ የምትሄደው ፈርዖን ጋር ነው። ቢኮዝ ፈርዖን ጋር የምትሄደበት ትልቁ ምክንያት ምድሩ አይደለም እነዚህን ሰዎች ባሪያ ያደረጋቸው፣ ባሪያ ያደረጋቸው ፈርዖን ነው። ሶ ፍሮም ፈርዖን ነፃ ካወጣቸው ምድሩ ይለቃቸዋል። ፍሮም ፈርዖን ነፃ ካወጣቸው ባህሩ ይከፈልላቸዋል። አንተ ነፃ ማውጣት ያለብህ ከማን ነው? ሶ ሂድና ማንን ተናገረው? ፈርዖንን። ሂድና ማንን ተናገረው? ፈርዖንን። ከተናገርከው በኋላ ፈርዖን ይሄን ያህል ታይም እምቢ ይልሃል። ከዛ በኋላ ህዝቡ ምን ይላል? ይለቃል። ፈርዖን ለቆ ከሄድክ በኋላ ይሄንን ህዝብ እስከ መቼ ድረስ አታየው? እስከ ዘላለም ምን አትለው? ለዘላለም አታየውም ከሚለው ቃላቶች መካከል አንደኛውን ትንቢታዊ ፍቺ ልንገራችሁ። አባታቸው አብርሃም ረሃብ በነበረበት ጊዜ ግብጽ ምን አለ ይላል? ይስሐቅም ሊወርድ አሰበ ይልና ያዕቆብ ወደ ግብጽ ምን አለ?
እነዚህ ሰዎች ረሃብ በተነሳ ቁጥር የተስፋ ምድር ብለው የሚያስቡት ግብጽ ነው። ግብጽ በእንዴር ምግብ በላለም ብለው ነው የሚያስቡት። አያሲ ሰሙ እንዴት ማኒፑሌት እንዳደረጋቸው። ለዛ ነው አሁን ብዙዎቻችሁን ባለጸጋም ትፈልጋላችሁ፣ ዘብርም እንዲያደርግላችሁ ትፈልጋላችሁ። 99% አቹ አሜሪካ ምድር ፈልጋለሁ ነው እንት ልክ እንደነሱ ግብጽ ምድር ፈልጋለ እንደሚሉት ልክ ነው። እነዚህ ሰዎች ፕሮስፐር እንደሚያደርጉ የሚያቁት የሆነ ጂኦግራፊካል ኤሪያ ስለቀየሩ ነው። ጂኦግራፊካል ኤሪያ ስለቀየርከ አይደለም ፕሮስፐር የምታረገው። ፕሮስፐር የሚያስደርግ የእግዚአብሔር ብለሲንግ ነው። ለኡል ከባረከ ማንንም አንተ እንደሃ ማረግ አይችልም። ለዛ ነው የእግዚአብሔር በረከት ምን ታደርጋለች። እና አባታቸው አብርሃም ደሃ የሆነ ሰዓት የተቸገረ ሰዓት የተወረደ ከዛ ይስሐቅ ሲመጣ ወዴት ሊወርድ አሰበ? ያዕቆብ ያን ሁሉ ተባርኮ ራብ የተከሰሰ ሰዓት የተወረደ ከልጆቹ ጋር ቆሞ ከዛ እንደዚህ ያለው እግዚአብሔር አፍተር this በተቸገርኩ ቁጥር ግብጽ አትሄድ ዴሊቨር አድርጌሃለሁ። አሜን። ምን ብያለሁ? ነጻ አውጥቻለሁ። አሁን የዚች ምድር ዜጎች ነጻ እንዲያወጣቸው ጸልያለሁ። አሜን። በረምስም አሜሪካ ስኬር፣ ዩሮፕ ስኬር፣ ካናዳ ድረስ ስኬር ድረስ ነው ፕሮስፐር ማደርገው ብለህ ካመንክ እመነኝ እዛም በቴር ፕሮስፐር አታደርግ። ልክ እንደነዚህ ሰዎች እኮ ግብጽ ምን ብንል ብንል because በጊዜው በነበረው ሲስተም ግብጽ አሁን ካለችው አሜሪካ በላይ ነች። ሶ ፕሮስፐር የሚደረገው እዛ ነው ይሏል። አብርሃምን ስጠይቀው ይሄን ነው የሚያወራ። ይስሐቅን ስጠይቀው ይሄን ነው የሚያወራ። ያዕቆብን ስጠይቀው ምንድነው የሚያወራ? ግብጽ። ግብጽ ኮቨናንት እኮ አላቸው፣ ኪዳን አላቸው፣ የተነገረላቸው ነገር አለ። ግን ማይንዳቸው ምንድነው? ግብጽ። እግዚአብሔር በዚህ ምድር ላይ ሲያበለጽግ ያያለው። አሜን። እስኪ እግዚአብሔር በሉ እስኪ በዚህ ምድር ላይ በኃይል ያበለጽገኛል። ወጭ በሉ። ብዙ ቢሊየነር የሆኑ ሰዎች ሲነሱ ያለው ብዙ ቢሊየነር የሆኑ ሰዎች ሲነሱ ያለው ሲነሱ ያለው እና ሁሌ ባወራቸው ቁጥር የት ነው የሚሉ? ግብጽ። ወራቸው በሙሉ ግብጽ ነው። የትን ይድር ስላቸው ግብጽ። የሳርሰን እንለውጣለን ግብጽ። ቢዝነስ የትን ሳራ ያዋጣናል በቃ ግብጽ ውስጥ ሄደህኮ ወላ የሆቴል ቤት ጥበቃ ብትሆን ቢሊየነር ነው የምትሆን ይሏል ግብጽ። ለክ ኢትዮጵያን አሜሪካን እንደሚያወጥ ማለት ነው። እና ሲስተሙ እጅግ በጣም ከባድ የሆነ ሲስተም። አሁን ኔም ነው የተቀየረው። አሁን ግብጽ የምትባለው ሀገር ኔማን የተቀየረው እንጂ ስፒሪቱ አሁንም ድረስ አለ። ኔሙ ነው አሁን የሆነ አውሮፓዊ ስም፣ አሁን የሆነ አሜሪካዊ ስም ነው ያዘው እንጂ ሲስተሙ አለ። አሁን ሰዎች ሙሉ አፍሪካ ውስጥ ያሉ አጉር ላይ ያሉ ሰዎችን በሙሉ ቃለ መጠይቅ ብታረግላቸው አፍሪካ ውስጥ 1 ቢሊዮን ህዝብ ቢኖር 999 ሚሊዮን ህዝብ የሚነገር ነገር አንድ ነው። እዛ በእንዴድ ባለጸጋ እንሆናለን ይላል። ሄሎ እዛ በእንዴድ ምን ላለን ፕሮስፐር እናረጋለን። እዛ በእንዴድ ላይፋችን ይለወጣል ይሏል። እዛም በሄዱ ግን ላይፋቸው አይለወጥም። ለምን እንደማይለወጥ ልንገራችሁ። እነዚህ ሰዎች ግብጽ አሉና ዮሴፍ ግብጽ ይዟቸው ወረደ። ደ ሞመንት ሲወጡ ከግብጽ ፕሮስፐር እናረጋግበታለን ካሉ በስፍራ ሲወጡ ብድር ይዘው ነው የወጡት። ከእያንዳንዱ ግብጻዊ ቤት ወርቅ ይዘው ነው የወጡት። ያ ማለት ብድር ይዘው ነው የወጡት። ምን ማለት ነው ልንገራችሁ። ኢትዮጵያ ላይ ከሆነ አሜሪካ ካውንትሪ ከሆነ የአውሮፓ ሀገር ኢትዮጵያ ውስጥ መጥቶ ህንጻ ሲገነባ ኢትዮጵያ ውስጥ መጥቶ የሆነ ኑሮ ሲያሻሽል ያየው ሰው ሰርቶ ያመጣ እንዳይመስልህ ከአሜሪካ መንግስት በብድር ያገኘው ነው ይዞ የመጣው። ልክ ነኝ? ለዛ ነው ደሞመንት ጸልይልኝ ስትላቸው የእግዚአብሔር ሰው አቤት እዳለብኝ ይሏል። 20 አመት ኑሮ እዳለብኝ ይላል። ሲስተሙ ይሄን ነው የሚያደርገው። ከዚህ ሲስተም ነፃ እንድትወጡ ጸልያል። ለዛ ነው የሚገርም መኪና ነው የሚነዳው ብለህ አውርተህ ሳትጨርስ የመኪናውን ውበት አውርተህ ሳትጨርስ ከገቨርመንት በብድር ነው የወሰድኩት ይላል። 20 አመት ሙሉ እየሰራው ነው የምከፍለው ይላል። ሄሎ ልክ ነኝ አይደል? ልክ ነኝ? 20 አመት ኑረው የራሳቸው የሚሉት ነገር የለም። የራሴ የሚሉት ነገር የተበደሩት ነገር። እስራኤላውያን ባህሩ ተከፍሎ ሲወጡ የያዙት ወርቄ ማን ነው ብትላቸው የማዳሞቻቸው ነው ያሰሪዎቻቸው ነው እነሱ አይደለም። እያንዳንዱ እስራኤላዊ ግብጽ ውስጥ ጌሴም የምትባል ምድር አለች። እዛ ነው የሚኖሩት። ከብቶች አላቸው እንዲያራቡ ተፈቅዶላቸዋል። ደስ ያላቸው ኑሮ እንዲኖሩ ተፈቅዶላቸዋል። ባይዘው ይልንገራችሁ እዚሁ ሲስተም ውስጥ አንድ አይ ቲንክ ፋሲካ ላይ አውርቻችኋለሁ። እዚሁ ሲስተም ውስጥ
አንድ እንዳታደርግ የሚፈቀድልህ ነገር ምን እንደሆነ ንገራችሁ። ዮሴፍ አባቱ ያዕቆብን ናለውና ፈርዖን ጋር ወሰደው። ከመውሰዱ በፊት ግን እንደዚህ አለው፣ ፈርዖን ጋር ገብተህ በግ ጠባቂ ነበርኩ በጋራባ ነበር እንዳትላለው። ቢኮዝ ይሄ ሲስተም በግ ይጠራል። ለሞመንት በግ አንተ ጋር አለ ማለት ከዚህ ሲስተም ነፃ ወጣል። በግ አለ ማለት ከዚህ ሲስተም ነፃ ወጣል። ለዛ ነው ሲስተሙ ራሱ በግ ስለሚጠላ በጋርቢዎች ስለሆናችሁ ጌሴም የሚባል ምድር ጋር ሂዱ አሏቸው። ቢኮዝ ሲስተሙ በግ ይጠራል። ሲስተሙ ክራይስትን አይወደውም። የእግዚአብሔር በግ የሆነውን ክራይስት አይወደውም። ሲስተሙን ባሪያ የምናደርገው በበጉ ነው። አልሰማችሁ? ሲስተሙን ባሪያ የምታደርገው በበጉ ነው። እና ፈርዖን ጋር ሲሄድ እንደዚህ አለው፣ አባቴ ያዕቆብ አለው ፈርዖን በግ አይወድም በጋረባ ነበር እንዳትለው። ሄሎ ምን አትላለም? በግ ጠባቂዎች ነን እንዳትለው። በግ ጠባቂዎች ነን እንዳትለው። በዚሁ ሲስተም ውስጥ እጅግ በጣም ፕሮስፐር ያደረጉ ኑሯቸውን ከበግ ጋር ያደረጉ ሰዎች አሉ። አሁን አዲስ ታይ ለምትል ከበጉ የተነሳ ነው ፕሮስፐር ያደረጉት። በጉ ሲስተሙን ይውጧል። በጉ ሲስተሙን ይውጧል። ከበጉ የተነሳ ይሄንን ሲስተም ማዋጥ ይሆነለ። ይሄንን ሲስተም ማሸነፍ ይሆነለ። ወጭ በል ደ ሞመንት ይሄ ሲስተሙስ ስትገባ በጉን ካስቀመጥከው ለዛን አየ ዮሴፍ መጣና በግህን አስቀምጣለው ለአባቱ። ቢኮዝ እኔ መጣሁት ያለ በግ ነው። እኔ ገባሁት ያለ በግ ነው። ባዶ እኔ ገባሁት። አንተም መተ በጎቼ እንዳትላል በግ ጠባቂ ነበርኩ እንዳትል። ቢኮዝ ሲስተሙ ፈርዖን ምን አይወድም በጎች ምን አይልም። በግ ስለማይወድ በግን አስቀምጠህ ነው እዚህ ሲስተም ውስጥ የምትገባው። አየህ እዚህ ሲስተም ውስጥ ፕሮስፐር አደረግን የሚሉ ሰዎች እስቲላው ግን በዚህ ሲስተም ውስጥ ባሪያ ሆነው ያሉ ሰዎች በጎቻቸውን በጉን ክራይስትን ስላስቀመጡ ነው ፕሮስፐር አደረግን የሚሉ። ራይት በሆነ መንገድ ፕሮስፐር ማድረግ አይቻልም እዚህ ሲስተም ውስጥ። አሁን ከበጉ የተነሳ ይሄ ሲስተም ይገዛልሃል። ባይዘው ተተና ማለት ራይት የሆነውን ነገር መናገር ማለት ነው፣ ጎንበስ ማለት አይደለም። ከኔ ጋር ናችሁ? ከበጉ የተነሳ ሲስተሙ ሲገዛልሃል። ከበጉ የተነሳ ሲስተሙ ሲገዛልሻል። ከምንም ማር ከበጉ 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 እና ምን ትልኛል? ነፃ ታውጣልኛል። አሁን ባይዘው ይሄን ሁሉ ያወራሁት ከትምህርቱ ጋር ስለሚገናኝ አይደለም፣ ግን ፋይናንሻል ነገራችሁ ነፃ እንዲወጣል። እስኪ ነፃ በሉ። እስኪ ወጣ ሸኔ ፋይናንስ ከዚህ ሲስተም ነፃ ወጣ፣ ነፃ ወጣ። እና እዚህ ምድር ላይ ኢትዮጵያ ውስጥ የትኛውም አፍሪካ ሀገር ውስጥ የትኛውም ያለም ክፍል ውስጥ በጣም ባለሀብት ነህ ብለን የምንጠራቸው ሰዎች በሙሉ በጣም በብዙ ዳታ የተያዙ ሰዎች ናቸው። 400 ሚሊዮን ብር አካውንታቸው ላይ አለ ካልክ 1 ቢሊዮን ብር እዳለባቸው። ፕሮስፐር አደረገን የሚሉ በተበደሩት ልክ ነው ባይዘው። ያ እንጻለው ብለህ ሳትጨርስ ኔክስት ብድር አለው ብለህ ነው ከጣ ጋር ከዚህ ሲስተም ነፃ ወጣችሁ። አሜን። እግዚአብሔር ከዚህ ሲስተም ነፃ ወጣችሁ። አሜን። ነፃ ወጣችሁ። አሜን። ነፃ ወጣችሁ። አሜን። እና በደም ስሙ ሲስተሙ ነፃ ወጣኝ ብለህ እንኳን ወርቅ ስትጠይቁም በይልም ወርቅ ይሰጣሃል። ለዛ ነው አየህ አሁን ትልልቅ አደጉ የምትላቸው ሀገሮች ዛሬ ገብተህ 2 አመት አስቆጥረህ መኪና መግዛት ፈልጋለሁ ትላቸው ይሰጣሃል። ቤት መግዛት ፈልጋለሁ ብትላችሁ ይሰጣሃል። ሲስተሙ የፈለከው ወርቅን ብትጠይቁ ይሰጣሃል። ቢኮዝ ምንድን ነህ አንተ? ማውራው ነገር ይገባችሁ። አንተ ግን በራስህ ፋይናንስ በራስህ ነገር ፕሮስፐር ስታደርግ ያለ። አሜን። እና እንደዚህ ያለው እግዚአብሔር መጣና ሙሴን ህዝቤን ከማን ታወጣልኛለህ? ከፈርዖን። ከማን? ከማን ነው ነፃ የምታወጣልኝ? ህዝቤን ሂድና ከማን ነፃ ታወጣልኛለህ? ብዙ ጊዜ እንደ አማኝ የምንቸገረው ምንድን ነው ልንገራችሁ። እንደ አማኝ የምንቸገረው መቼና እንዴት ነው ልንገራችሁ። ብዙ አማኞች ሙሴን መልቀቅ አይፈልጉ። ብዙ አማኞች ከሙሴ ተፋታ ላይ ፈንዲሯቸው አይፈልጉ። ቢኮዝ ከፈርዖን ነፃ አውጥቷቸዋል።
ከፈርዖን ነፃ ወጣችኋል። በላይፍ ታይማችሁ ጌታ ኢየሱስን ስታውቁ ከድቅድቅ ጨለማ ነፃ ያወጣችሁ አንድ እግዚአብሔር ሰው ይኖራል። ከፖቨርቲ ነፃ ያወጣችሁ አንድ እግዚአብሔር ሰው ይኖራል። አጋንንታዊ ስራት ኑሮባችሁ ከዛ አጋንንታዊ ስራት ዴሊቨሪ ያደረጋችሁ ያ አንድ ሰው ይኖራል። ሙሴ ህዝቡን እንደዚህ ነው ያደረጋቸው። የሱ ሚሽን ከናን ማስገባት አይደለም። የሱ ሚሽን ከግብጽ ማስወጣት ነው። የሱ ሚሽን ከግብጽ ማስወጣት ጋር ይሄን ሚሽን ሰጠው። ይሄ ሚሽን ተሰጥቶት ህዝቡን ከየት ይዞጣ? ያ ሁሉ ሚራክል ተፈጠረ። ያ ሁሉ ድንቅ ተፈጠረ። ገና እነዚህ ሰዎች ያልገባቸው ነገር አለ። ሙሴ ከግብጽ ነፃ የሚያወጣ ሰው እንጂ ከናን የሚያስገባ ሰው አይደለም። ሶ ብዙ ሰዎች ሙሴ ከግብጽ ስላወጣቸው ከሙሴ ጋር አብረው ከናን መግባት ይፈልጋሉ። ለዛ ነው ኢያሱ ጋር መጡና እንደ ሙሴ እግዚአብሔር ካንተ ጋር ቆሆን አሉት። ቢኮዝ ሙሴ ባይሞትብን ደስ ይለን ነበር ማለት ነው። የሆነ የእግዚአብሔር ሰው ከሆነ አይነት ስራት ነፃ ያወጣቸዋል። ከሆነ አይነት ነገር ነፃ ያወጣቸዋል። እሱ ነፃ አውጥቷቸዋል ማለት ግን በክርስቶስ ኢየሱስ ወደ ተሰራለ ስራ በእግዚአብሔር ዓለም ወደ ታየለ ፍጻሜ እሱ ያስገባሃል ማለት አይደለም። ያንን ለማድረግ ኢያሱ ያስፈልጋል። አሜን። ኢያሱ ያስፈልጋል። የሙሴ ቢጉ ስራ ምንድነው? አንተን ከግብጽ ማፋታት ነው። ካፋታ በኋላ ይለቃሃል። ከግብጽ ነፃ ያወጣሃል፣ ከዛ ይለቃሃል። ከኃጢአት ነፃ ያወጣሃል፣ ከድግድግ ጨለማ ነፃ ያወጣህና ይለቃሃል። ጮም ይወጣል ለነገር ካለህ ጮህ ያስወጣልህና ይለቃሃል። እግዚአብሔር ወደ አየለ ፍጻሜ ግን ያስገባህ። እግዚአብሔር ወደ አየለ ፍጻሜ የሚያስገባህ ኢያሱ ነው። ዛሬ ወደ አንተ ህይወት ኢያሱን እጠራዋለሁ። because በረምስም ክርስትና ከግብጽ መውጣት አይደለም። ክርስትና በክራይስት በክርስቶስ ኢየሱስ ወደ ተሰራው ሙሉ ስራ ውስጥ መግባት ነው። አየህ፣ የነዚህ ሰዎች ሚሽን ከግብጽ መውጣት አይደለም። ትልቁ ሚሽኑ የሚፈጸመው ከነአን ሲገቡ ነው። ከነአንስ ካልገቡ ድረስ ግብጽ በወጣና በእነዚህ መሃል ልዩነት የለም። ሶ እነዚህ ሰዎች ከግብጽ ከመውጣታቸው ባሻገር አንድ ሰው ያስፈልጋቸዋል የሚያስገባቸው። ኢያሱ። አሜን። ኢያሱ። አሜን። ለዛ ነው አየህ፣ ብዙዎቻችሁን ብጠይቃችሁ ብዙ ትንቢት አላችሁ። ብዙ ትንቢት ለሞመንት የሆነ ሰው መጥቶ ፕሮፌሳ ያደረገልህ ሰዓት ከግብጽ ስፒሪት ነፃ ያወጣ ነው። ፕሮፌሳ ያደረገልህ ሰዓት ከሆነ ስፍራ ፑሽ ያደረገል ፕሮፌሳ ያድርጎልሃል ማለት ግን ከናን አስገብቷል ማለት አይደለም። ከናን የሚያስገባህ ኢያሱ ያስፈልጋል። ማን ያስፈልጋል? ኢያሱስ ከሌለ ድረስ because የሙሴ ትልቁ ስራው ነፃ ማውጣት ስለሆነ ለሞመንት ዴሊቨር ካደረገ በኋላ ጥሎ ነው የሚሄደው። ዴሊቨር አድርጓል ጥሎ ይሄዳል። ዴሊቨር አድርጓል ጥሎ ይሄዳል። ዴሊቨር አድርጓል ጥሎ ይሄዳል። አሁን ያለችው የዘመናችን ቤተክርስቲያን ሙሴዎች አይደለም የሚያስፈልጓት፣ ኢያሱዎች ናቸው። ለዛ ነው ሳሙኤል ፕሮፌሳይ ሲደረግለት ሳሙኤል አጋንንት ሲወጣለት ያየው ሰው ሳሙኤል አጋንንት ሲወጣለት ያየው ሰው ሌላ ቦታ ላይ ያው ስፒሪት ጮህ ሲወጣ ታያለ። ሄሎ ሰዎችን ከናንስ ካላስገባቸው ድረስ ከግብጽ ህይወት ነፃ ልታወጣቸው። ለዛ ነው አየህ ሙሴ ከግብጽ አውጥቷቸው መንገድ ላይ የግብጽ ዱባና ሽንኩርት ይሻለ ነበር ይላል። ከናን ስታስገባቸው ነው ግብጽን የሚጠሩት። ከናንስ ካላስገባቸው ድረስ ግብጽን አይጠሉትም። ሄሎ ሄሎ ከናንስ ካላስገባቸው ድረስ ምን አይጠሉትም። ለዛም ደሞ መንት አንተ ዴሊቨር ካደረካቸው በኋላ ያስገባቸው የትኛውም መንፈሱ ዓለም የለም። ስለሌለ በፊት የነበረውን ስፒሪት ይጠሩታል። በፊት የነበራቸውን የህይወት ልምምድ ይፈልጉታል። ቢኮዝ በክራይስት የተደረገላቸው ነገር ውስጥ አላስገባቸው። ስላላስገባቸው የበፊት ላይፋቸው ውስጥ ይመለሱት ያለ እና ሲያገኙ ያለቅሳሉ። እኔ እኮ ይሄንን ላይፍ አልፈልገውም ግን ይሏል። እነዚህ ሰዎች ያልገባቸው ነገር እነሱ ላይፍ ላይ ታጣው ኢያሱ ነው። ኢያሱ ወደ አንቺ ላይፍ ሲመጣ ያለ አሜን። ያንተን ኢያሱዎች አሁን ካሉበት እንዲንቀሳቀሱ ጸልያለሁ። አሜን። ወደ አንተ ላይፍ ጠሯቸው። አሜን። እና ብዙ ሰው ከሙሴ ተፋታ ኑሮ እንዲኖር አይፈልግም። ሙሴ ይላል እሱ እኮ ነው ጌታን ያስቀበለኝ ከጨለማ ያስወጣኝ ይላል።
እሱ ሆነ አየህ ሙሴ ደ ሞመንት ያዩት ሰዓት ለሙሴ ደ ሞመንት ያሰቡት ሰዓት ስለ ሙሴ እንዲያስቡ የሚያደርጋቸው ብዙ ነገር አላቸው ለም በተለኝ ይሄ ሰው ይሄ ግብጹስ ፈርዖን ጋር ፋይት ያደረገላቸው ሰው ይሄ በዛ ሁሉ መንገድ መናም ካለተም ውሃ ያፈልግ ያጠጣቸው ይሄ ሰው ታኔ ጋር ናችሁ ይሄ ሰው ኢያሱ ማለት ደግሞ ከነዚሁ ሰዎች ጋር አብሮ ከግብጽ ሙሴ ነጻ ያወጣው ሰው ኢያሱ ከነዚህ ሰዎች ጋር አብሮ ነጻ ያወጣ ሰው ነው ሶ ኢያሱ የነሱ አቻ ነው ለነሱ ምን አንተ ትናንትና ከኛ ጋር ያረልኩ ሊወጣው ከኛ ጋር ያረል ጌታን እየተቀበልኩ ከኛ ጋር ያረል ትናንትና ወጥ ሁሉም ሰው የሚሉት ይሄን ሁሉም ማይንድ ውስጥ ያለው ይሄን ኢያሱን ለመቀበል ረጅም ጊዜ ወሰደባቸው ለምንድነው ብትል ሙሴ ከግብጽ ሰው ካወጣቸው ከግብጽ አውጥቶ ከበገባቸው ሰዎች መካከል ማን ነው አንዱ ኢያሱ በዛ ድርሻ ውስጥ ኢያሱ ምንም ነገር ሲያረጋ አይው ሄሎ ኢያሱ እንደነሱ ከመመራት እንደነሱ ሙሴ የሚለውን ከመስማት ውጭ ምንም የተለየ ነገር ሲያደርግ አይቶ ታያቁ ደሞ መንድ እግዚአብሔር መጥቶ ኢያሱ ጋር ኢያሱ ብሎ ሲያወራው ለኢያሱ ብቻ ነው ለህዝቡ አይደለም አይ ብዙ ጊዜ ከትንቢታዊ ፍጻሜዎቻችሁ ጋር ማትገናኙበት ትልቁ ምክንያት ምን እንደሆነ ነገራችሁ ትንቢታዊ ፍጻሜያችሁ ውስጥ የሚያስገባችሁ ሰው ምናልባት አንተ ጋር አብሮ ደህነት የተማረ ሲሆን አንገርናችሁ ምናልባት አንተ ጋር ደህነት ቁጭ ብሎ ጌታ ኢየሱስ እናም ብሎ አብሮ ቁጭ ብሎ ደህነት የተማረ ሰው ነው ምናልባት ደግሞ አንተ ደህነት በመታስተመርበት ጊዜ ቁጭ ብሎ የተማረም ሰው ሊሆን ይችላል ሄሎ ወይም ጸሎት እንደዚህ ነው ብለ ያስተማርከው ሰው ነው የሚሆነው ያ ፐርሰን ደ ሞመንት እግዚአብሔር ያንን ሰው ሲያስነሳ እጅ መስጠት ነው ያለበት ለዛ ነው አየህ ኢትዮጵያ ውስጥ የነቢያት አገልግሎት በጣም አስቸጋሪ ሆነው ለምንድነው ብትል ህዝብ ሙሴን ነው የሚወደው አሁን የተነሱ ነቢያቶች በሙሉ ወጣቶች ስለሆኑ ኢያሱዎችን መቀበል አይወድም እነሱ 30 አመት ቆይቷል አንተ ከነሱ ኋላ መጣ ነው ደህነት የተማርከው ምናልባት እንደኔ አይነት ሰው ከሆንክ ደግሞ በእነሱ እጅ ነው ደህነት የተማርከው ሃሎ ለዛ ነው አየህ ዛሬ ግን ኢያሱ ወደ እናንተ ይወጣራውት እኛ አሁን ከግብጽ የሚያስወጡን ሰዎች አይደለም እንፈልገው ከነአን የሚያስገቡን ሰዎች ከነአን የሚያስገቡን ሰዎች በእግዚአብሔር ዓለም ከታየለን ፕሮስፐሪቲ በእግዚአብሔር ዓለም ከታየለን ክብር በእግዚአብሔር ዓለም ከታየለን እቅድና ፕሮግራም ጋር የሚያገናኙን ሰዎች ነው የሚያስፈልጉ እነዛን ሰዎች አሁን ባንተ ህይወት ላይ ጠሩሃቸው በኢየሱስ ስም ጠሩሃቸው ኢያሱዎችን ወደ ህይወት ጠሩሃቸው ሙሴ ኢየሱስ አንድ ጊዜ በአብርሃም እቅፍ ስለተቀመጠውና ስለዛ ባለጠጋ ሰው ሲናገር ተዚላችሁ ከሆነ ያ ባለጠጋ ሰው አብርሃም ምን ብሎ ጠይቆ ታቃላችሁ ሙሴ ላክላችሁ I don't know ለምን ጄነሬሽን ተውልድ ከሙሴ ጋር የተጋባ ላይፍ እንደሚፈልጋላችሁ ሰውየው ለወንድሞቼ ይሄኛው አብሮ ያለው ሰውዬ ባንጠቀፈ ያለው ሰውዬ መልሰህ ማይላክ ከሆነ ማን ይላካል ማን ይላክ ዛሬ ኢያሱዎችን ወደ እናንተ ይወጣርቻለሁ አሜን ኢያሱዎች ወደ እናንተ ይወት መጡ እግዚአብሔር ደግሞ እናንተን ኢያሱ አርጎ እንዲያስነሳችሁ ጸልያለሁ አንተን ኢያሱ አርጎ እንዲያስነሳ ጸልያለሁ ምሪቷ ወደ ተነገረላት ትንቢታዊ ቃል የምታስገባ ሰው አድርጎ ያስነሳ አየህ ኢትዮጵያ ተብሎኩ የተነገሩ ብዙ ትንቢታዊ ቃላቶች አሉ ግን የሚያስገቡ ሰዎች ነው የሚያስፈልጉት ያ ሰው አንተ እንድትሆን ጸልያለሁ ኤርትራ ተብሎ የተነገረ ብዙ ፕሮፌቲክ ቃል አለ የሚያስገባው ጄነሬሽን አንቺ እንድትሆን ጸልያለሁ አንተ እንድትሆን ጸልያለሁ ክብር ለኢየሱስ ይሁን እና ሁሉም ሰው ማን እንደሚወደው ሙሴ ወጀበል አሁን በደምብስ በሙሴና በኢያሱ መካከል ዲፈረንስ መቼ እንደተፈጠረ ልንገራችሁ ሰው
ሰዎች የሙሴን አገልግሎት በደንብ ያቁታል። የሙሴን አገልግሎት በደንብ ያቁታል። ኢያሱን ገና ያቁታል። ለምብት ለኛ አብሯቸው ቁጭ ብሎ ከግብጽ ባለው ጉዞ ውስጥ አብሯቸው የተራመደ ሰው ነው። ሙሴ በሚናገርበት ሰዓት አሜን የሚል ሰው ነው። ሙሴ በሚናገርበት ሰዓት ሙሴ የሚያደርገውን ነገር ሊያደርግ የሚነሳ ሰው ነው። ኤቭሪቲንግ ከኢያሱ ጀምሮ ሁሉም ሰው የሚያቆማን ነው። ባህር ሲከፈል የሚያቆት ሙሴ ነው። አለቱ ምንጭ ሲያፈልቅ የሚያቆት ሙሴ ነው። መና ሲወርድ የሚያቆት ማን ነው? ሙሴ ነው። ኢያሱ ደግሞ አብሯቸው ያለ ሰው ነው። ኢያሱ እነሱ ጋር የተቀመጠ ሰው ነው። ኢያሱ እነሱ ጋር ተቀምጦ በሙሴ ላይፍ ውስጥ የሚሆነው ሚራክል በሙሉ የሚያይ ሰው ነው። The moment ኢያሱ የተነሳ ሰዓት ኢያሱ ብድግ ያለ ሰዓት ሰዎቹ ምን ተጠብቁ ታቃላችሁ? ሁለተኛ ሙሴን የተጠብቁት ኢያሱ አይደለም። ኢያሱ ሲነሳ እንደ ሙሴ ባህር እንዲከፈል ይፈልጉት ኢያሱ ግን ባህር ላይ መራመድ ጀመሩ። ሰዎቹ ኢያሱ ብድግ ሲል ለክ እንደ ሙሴ ቀላይ በምን ይላል ለሊትሳ ሰዎቹ የሙሴን አገልግሎት እንድጋሚ ተበቁ ሰው ኢያሱ ብድግ ሲል ፀሐይን አቆም ይላል። አሁን ሙሴና ይሄ ሰውዬ በሚራክል አይገናኙ ማን በሚገልጡት ነገር አይገናኙ። ሰዎቹ ከሙሴ ጋር የተጋባ ላይፍ ነው ያላቸው። ኢያሱ ለነሱ አዲስ ነው። ኢያሱ ለነሱ አዲስ ነው። አይ የዚች ጄኔሬሽን ውስጥ ያለች ቤተክርስቲያን ትልቁ ችግር ሙሴን የለመደችው አንተን አለመደችህ ሙሴን የለመደችው አውሩ ስትላቸው 30 አመት ወደ ኋላ ሊመለሱት ከ30 ደቂቃ በፊት እኮ የሆነ ነገር ሆኗል ባንታች አውሩ ስትላቸው 30 አመት ወደ ኋላ because ሙሴ አንተ ሙሴ በሚያገለግልበት ሰዓት አብርሃቸው ተቀምጠ የነበርክ ሰው ነህ። ይሄ ጄኔሬሽን ከሙሴ ጋር እንዲፋታ ጸልያለሁ። አሜን። ኢየሱስ በሚያስተምርበት ሰዓት ያብርሃም ልጅ ለን ይሉታል። ሚራክል በሚያደርግበት ሰዓት ደግሞ አባታችን ሙሴ ነው ይሉታል። ዲፈረንሱ ምን እንደሆነ ነገር ሚራክል ሲያደርግ አባታችን ማን ነው? ያንተና የሙሴ ሚራክል ይለያያል ኢየሱስ ነው። እኛ ሙሴን ለምደናል ችግር የለው አባቶቻችን ነግሩ ያንተ ግን የተለየ ነው። እንደ ሙሴ ብትሆን ንቀበልህ ነበር። ያንተ ግን ምን ያለ ነው? ጄኔሬሽኑ እንደዚህ ሲል ያለው አሜን። ትውልዱ እንደዚህ ሲል ያለው እና ሁሉም ሲያወሩ ሙሴ ሪፈር የሚያደርጉልህ ሙሴ ነው። because ኢያሱ ነው ነው ኢያሱ ምንድነው? መጽሐፍ ቅዱስ አዲስ ወይን ጠጅ በምን ውስጥ ነው ያለው? ባሮጋክ ማዳ ይቀመጥ። ባሮጋክ ማዳ ምን አይለም? አዲስ ወይን ጠጅ ምን ውስጥ ነው ተስቀምጠው? እግዚአብሔር ከ2000 ዓመት በፊት የነበረውን ወይን አይደለም አንተ ውስጥ የሚያፈሰው። አዲስ ካለ ስቲል ላውደስ አዲስ ወይን አለ። አያ አንዳንድ ሰዎች ከ2000 ዓመት በፊት እነ ፒተር ላይ የፈሰሰው ነው እኛ ላይፍ ላይ እንዲፈስ ይፈልጉት። ያ ማለት በእኛ ዘመን ያ ወይን እኮ አጭቷል። ከ2000 ዓመት በፊት ነው የፈሰሰው። በእኛ ዘመን ጋር አዲስ ወይን አለ። አሁን ባንተ ላይፍ ላይ እንዲያፈሰው ጸልያል። አሁን ባንቺ ላይፍ ላይ እንዲያፈሰው ጸልያል። በኢየሱስ ስም እንዲያፈሰው ጸልያል። አያ still loudness እግዚአብሔር አዲስ አንኖይንቲንግ አለው። አዲስ ወይን አለው። አዲስ የመንፈስ ዓለም አሰራር አለው። አዲስ የመንፈስ ዓለም መገለጥ አለው። አሮጌ ወይን በላይፋችን ላይ እንዲገለጥ የምንጠብቅ ሰዎች አይደለንም። ኒው የሆነ ወይን ባንተ ላይፍ ላይ ሲገለጥ ያለው እና ከዚህ በኋላ ያለው ትውልድ ከዚህ በኋላ ያለው አገልግሎት ማየት ከፈለጋችሁ ብዙ ኢያሱዎች የሚነሱበት ዘመን ነው። በረምስም ሁሉ ጊዜ ሳስተምር ባይ ዘ ወይ በድግብ እየተነሰች መጥቻለሁ ማስተምረው። ያመቱ መጀመሪያ አላየታችሁ ሆነ ሰዎች እዚህ አመት ነው እዚህ አመት ነው ብለው ዲክሌር የሚደረግበት ታይም ላይ ሻሎም የሚል ትምህርት ነበር ያስተማርኳችሁ። ሻሎም ማለት ትርጉሙ እናም ብዬ አሁን የተፈጠረው ነገር ብዙዎቻችሁ ወሬ ያደርጓችኋል። እኔ ግን ከአራት ወርና 3 ወር በፊት ያስተማርኳችሁ። አሁን ደግሞ ማስተምር ቀጣይ የሚነሳ ጄኔሬሽን አለ። ቀጣ የሚነሳ አዲስ ወይን የሚፈስበት አሜን ትውልድ አለ። አሜን ያ ትውልድ አንተ ስትሆነ ያለ አሜን እግዚአብሔር ኢያሱ አድርጎ ሲያስነሳ ያለ አሜን። በረምስም አሁን ላይፋችሁ ላይ ማስተማር የፈለኩት ነገር አንድ ነው። ወይ ኢያሱ ሁን
ካልሆነ ደሞ ኢያሶች ወደ ላይፍ ሲመጡ አብይን ብለ ተቀበል ወይ ሌሎችን ወደ ከናን አስገባቸው ወይም ከናን እናስገባለን የሚሉ ኢያሶች ሲነሱ ከነሱ ጋር አብረህ ግባ ሁሉ ግዜ መንፈሱ ያለም ላይ መከተለውን አንድ ፕሪንሲፕል እንገራችሁ እግዚአብሔርን ቀባኝ በለው ካልቀባ ግን የቀባቸው ጋር ተጣበቅ በቃ ፕሪንሲፕል ነው እግዚአብሔርን ቀባኝ በለው ካልቀባ ግን የተቀቡት ጋር መጣላት አይደለም ያለብህ መጣበቅ ነው ያለብህ because ቀባኝ ያልከው ቅባቱ ቢመጣ ምን አይነት ዲፈረንስ እንደሚፈጥር ስለምታቀ ነው ልክ ነኝ አይደል so leila saw በዛ anointing ልዩነት ሲፈጥር ካየኸው ተከተለው ለምትል ልዩነት ከመፈጠርላችሁ ሰዎች መሃል አንዱ አንተ ነው የምትሆነው ሁሉ ጊዜ በረምብስ ሁሉ ጊዜ ሙሴ ጋር ይጣበቀ ላይፍ አይኖራችሁ by the way ይሄ መንፈሳዊ ዓለም ላይ ብቻ እንደምስላችሁ የትም ዓለም ውስጥ ገቡ ሰዎች ሁሉ ጊዜ የሚጋጩት በሙሴና በኢያሱ ነው ድሮና ዘንድሮ ሁሉ ጊዜ እንደተጣሉ ነው ድሮና ዘንድሮ ታርቀው ያቁ ድሮና ዘንድሮ ሁሉ ጊዜ እንደተጣሉ ነው ሁላችሁም አባቶቻችሁ ጋር ብትሄዱ የሚነግሯችሁ አንድ ነገር ነው በግ በአንድ ብር ገሰን ቆዳውን ቦለብር ሸጣናል ይላል አባተ ይሄ ድሮ ነው ከነገርናችሁ ይሄ ድሮ ነው ዘንድሮ ደግሞ በግ በ5000 ብር ገሰህ ቆዳውን በር ላይ ነው የምትለው ይሄ ደግሞ ዘንድሮ ነው አይ ድሮ ላይ የቆሙ ሰዎች ዘንድሮ ላይ በአንድ ብር መግዛት ይፈልጋሉ አይ ራሳቸውን አፕሬት ካላደረጉ ከሲስተሙ ጋር የሚጣሉት እነሱ ናቸው ራሳቸውን አፕሬት ማድረግ ያለባቸው ማነው እንደ ኢትዮጵያ ምን ቸገረው ባይዘው በዚህ ነው ቻይናዊ ታቃላቸው አይደለ ኢትዮጵያ ውስጥ ይመጣ የሚያደርገው ነገር አንድ ነው ጀመሪያ አንተ ምግብ ይለምዳል ከዛ በኋላ አንተ ቋንቋ ነው የሚለምደው ኢትዮጵያዊ ግን ቻይና ቢሄድ ከሱሪ ከቲሸርት ከሚበላ ጀምሮ ሁሉ የሚያስልከው ከዚህ ነው ለከረኛ አይደለ ሱሪ ጫማ በርበሬ ቋንጣ ኤቭሪቲንግ የሚያስልከው ከዚህ ነው ቻይናዊ እኮ ከዛ ሲመጣ ባዶ እጁን መጥቶ ካንተ ጋር ሽሮ ቁጭ ብሎ ይበላል በገባበት ስፍራ በሙሉ ራሱን አፕሬት ማድረግ ያቃል የኔ ከሚለው በቃ ይሄ ነገር የኔ ነው ብሎ አይጣበቅም ራሱን አፕሬት ያደርጋል እኛስ at this time ከመካከላቸው አንድ ሰው በረራ አለብኝ ዩሮፕ ወይ አሜሪካ ሊሄድ ነው ወይ ካናዳ ሊሄድ ነው ብሎ ቢያወራ የሆነቴን ነው የምላችሁ ለአንድ ለወንድም ካናዳ 20 አመት አሜሪካ 20 አመት ዩሮፓ ሀገር ውስጥ 15 አመት ለተቀመጠ ወንድም የሚመጣ ጓደኛ አለኝ ምናም የሚመጣ ጓደኛ አለኝ ብለህ ብትነግረው የሚነግርህ ነገር አንድ ነው በርበሬ ያስርክልኝ ነው የሚለው 15 አመት ሙሉ ኑሮ ከዛ ዓለም ሲስተም ጋር ራሱን አፕሬት አላደረገም ለዛ ነው በሄርንበት ቦታ በሙሉ ዊን ማረጋ አንችልም ማሸነፍ አንችልም ለከረኝ በሄርንበት ስፍራ በሙሉ ዊን ማረጋ አንችልም ቻይናው ከዛ መጥቶ ዊዘን 2 years ውስጥ አንተ 22 አመት እኮ ዚኑራል 32 አመት ሙሉ ዚኑራል ዊዘን 2 years ውስጥ ባንተ ሀገር ላይ ፕሮስፐር ያደርጋል ለዛ ነው ኢየሱስ እንደዚህ ቆነ ያለው ወንጌል ማለት by the way ወንጌል ማለት ያንዳንዱ ካልቸር ውስጥ በገባ ቁጥር ካልቸሩ ጋር ተስማምተ መኖርም ጭምር ነው ጌታ ኢየሱስ እንደዚህ ቆነ የትም ከተማ ስትገባ አለ ጄዊሾች ናቸው እኮ አይሁዳዊ ናቸው አይሁዳዊ ከራሱ ኢቨን አይሁዳዊ ታቃላችሁ የሚበላበትን ሳህን ይዞ ነው የሚዞረው ታቃላችሁ አይደል የሚበላበትን ሳህን ይዞ ነው የሚዞረው በሌላ ሰው ሳህን ላይ አይመገብም ጌታ ኢየሱስ እንደዚህ አለ የትም ስፍራ ስትገቡ አላችሁ ምግብ ይዛችሁ እንዳትሄዱ አንድ ከረጢት ይዛችሁ እንዳትሄዱ ሁለት መቆሚያ ይዛችሁ እንዳትሄዱ ሶስት ሰዎች ሶስቱ ነገር ከሌላችሁ መኖር አይችሉም ጂሰስ ይያላችሁ ያለው ነገር ምንድነው ካልከኝ የምትገባበት ስፍራ ውስጥ ሰላም ላንተ ይሁን ስትለው አሜን ብሎ የተቀበለ ሰው ቻይናዊ ከሆነ ከሱ ጋር ብላ ያለ ነው የራስህን ነገር ላይክ ምንም ነገር ካለስ የምታረጋው ያንን ነው ልክረኝ አየ ለዛ ነው አሁን ብዙ ጊዜ የታጨ ከሆነ ፕሮፌቲክ አገልግሎት ብለን ስናወራ ትንቢታዊ ነገሮችን ስናወራ ይሄ ምዕራብ አፍሪካ ካልቸር ነው ይላል አበሻው ይሄ ከምዕራብ አፍሪካ የተቆረጀ ነው ይሄኛው ከእንትን ማን ነው ስፒሪትን ምዕራብ አፍሪካ ያደረገው አንኖይንቲንግ ኢትዮጵያዊና ኤርትራዊ ብለህ መላእክት ከጀመር አንኖይንቲንግ ኢትዮጵያዊና ናይጄሪያዊ ብለህ መላእክት ከጀመር አንተ ድጋሚ ጌታ መቀበል ያስፈልጋል ምን ማለት እንደሆነ ልንገራችሁ ጌታ ኢየሱስ የሁላችንም ጌታ ነው አዳኛችንም ጭምር ነው
ግን በማርያም ወገን ከሄደን ጌታ ኢየሱስ አይሁዳዊ ነው ኢትዮጵያ አይደለም ሶ ጆሹዋዎች በህይወታችሁ ላይ ይፈጠሩ አሜን እግዚአብሔር ከኢያሶዎች ጋር ያገናኛችሁ አሜን እግዚአብሔር ከኢያሶዎች ጋር ያገናኛችሁ አሜን እግዚአብሔር ኢያሶን ወደ እናንተ ይወጣራው አሜን በደንብ ስሙ በደንብ ስሙ አሁን የሚነሳ አዲስ ጄነሬሽን አለ በሱ ላይፍ ላይ የሚገለጡ ሚራክሎች በሙሉ ለመሪቱ አንገዳ የሚሆኑ ጄነሬሽን በደንብ ስሙ ይሄ ጄነሬሽን ሲነሳ ይሄ ትውልድ ሲነሳ ማረግ ያለብን ነገር አንድ ነው ምን ማረግ እንዳለብን እንገራችሁ ቁጭ በሉ ለሞመንት አንተ ጋር የፈሰሰው ወይን ጠጅ before 10 years ከሆነ የፈሰሰው ለሞመንት አንተ ላይፍ ላይ የፈሰሰው አንዊንቲንግ before 5 years ከሆነ የፈሰሰው አሁን ያለው ጄነሬሽን before 5 years የፈሰሰውን ወይን ይዞ ይነሳል ብለህ እንዳትጠብቅ ኒው የሆነ ወይን ነው ይዞ የሚነሳው ምን ማለት ነገራሽ ለሞመንት በአዲስ ወይን ሲነሳ ካየ ማረግ ያለብህ አንድ ነው አምስት አመት በፊት የነበረው ላይ ቆማ ያለ መጣበቅ ያለብህ አንተ ራስህን ከዚህኛ ወይን ጋር ነው ማስማማት ያለብህ ለዛ ነው ኢየሱስ እንደዚህ ቆን ያለ አሮጌ አቅማዳ ላይ ምን አይፈስም ካሮጌ ስርዓት ካሮጌ ወይን ጋር የተጋቡ ሰዎች አዲስ ነገር እስካልተጠሙ አዲስ ነገር እስካልፈለጉ ድረስ አቅማዳው አዲስ ለመሆን ሬዲ እስካልሆነ ድረስ ዘይቱ ሊፈስበት አይችልም ለዛ ነው የዛሬ 10 ምናምን አመት ብለህ ያወራሃላቸው ትልልቅ እግዚአብሔር ሰዎች አሁን ስታክ አድርጓል ለምብትለኝ ካሮጌው አቅማዳ ጋር ቁጭ ብሏል ራሳቸውን አፕሪት ለማድረግ አይሞክሩ አዲስ ወይን ጠጅ የሚናፍቁ በእነዚህ አዲስ አቅማዳዎች ላይ አዲስ ወይን ጠጅ ሲፈስ ያለ ጌታ ኢየሱስ አዲስ ቅባት ያፈስ ያለ አዲስ ዘይት በእናንተ ላይፍ ላይ ሲንጠባጠብ ያለ አዲስ ዘይት በእናንተ ላይፍ ላይ ሲንጠባጠብ ያለ አዲስ ዘይት አዲስ ዘይት በእናንተ ህይወት ላይ ሲንጠባጠብ ያለ በደንብ ስሙ ዮሴፍ ለፈርዖን ህልሙን ሲፈታለት ፈርዖን እንደዚህ ያለ ከብቶች ጠግበውና ተርቦ አየውን ያለው ፍሮም ፈርዖን ተነስቶ ነው ፈርዖን ነግሮት ነው ህልሙን ይፈታለት ዳንኤል ጋር ሲመጣ ደግሞ ዳንኤል ህልሙንም ነገረው ፍቹንም ነገረው አየ ዳንኤል ዘመን ላይ ሲደረስ ደግሞ ዳንኤል ከንጉሱ ህልም መስማት አልተጠበቀበትም አዲስ የሆነ ሪቨሌሽንስ ገብቷል አዲስ የሆነ ዮሴፍ ከፈርዖን ነው የሰማው ንጉሱ ግን ከዳንኤል ይሰማው ንጉሱ ኢቨን ሲጽፈውና ሲያወራ የረሳቸው ነገሮች ሁሉ አስተዋሰው በዚህ ህልም ውስጥ እንደዚህ እንደዚህ ነበር ፍቹ ይሄ ነው ጨረሰ አሁን ደግሞ ያያየን ያለነው አዲስ ፕሮፌቲክ እንግስቃሴ አለ አይደል ያንን ነገርም በአዲስ መልክ የሚገልጡ ሰዎች ሲነሱ ያለ ከዚህ በፊት ባልተለመደ መንገድ የሚገልጡ ሰዎች ሲነሱ ያለ እኔ በሉስኪ ኢያሱ ነኝ አይሰማ እቺም ምድር ወደ ተነገረላት ተስፋ የማስገባት እኔ ነኝ ወደ ተስፋዋ ምድር የማስገባት እኔ ነኝ የማስገባት እኔ ነኝ ወደ ከነዓን ማስገባ ወደ ተነገረላት ተስፋ ማስገባት ወደ ታየላት ነገር ውስጥ ማስገባት እኔ ነኝ አልሰማዋችሁ እኔ ነኝ አልሰማዋችሁ እኔ ነኝ በረምስ ከዚህ ወይን የተነሳ ትውልድ ባንተ ዙሪያ ሲሰበሰበ ያለ አይ ቲንክ አምስት ቀን ይሁን አዎ ካንደ ሳምንት በፊት አንድ አማርኛ የማይችል ሰው ፕሮፌት አለኛ ቢታልኩት for the first time ነው ሲያይ ያንተን የዩቲዩብ ቪዲዮዎች ሁሉንም አይቻቸዋል ባለ ሁሉም ደግሞ ያማርኛ ናቸው ሁሉም ደግሞ ያንተን የዩቲዩብ ሁሉንም ሙሉን ቪዲዮዎች አይቻቸዋል አለኝ አማርኛ ይችላል ታሪካርናችሁ ልጅው አማርኛ ያወራም አማርኛ መስማት የማይችልም ከዛ አኔ ደስ እንዲለኝ ብሎ ያወራ መስሎኝ እስኪ የቴቴቱን አይያልኩት ሰዎች አካውንት ውስጥ ገንዘብ ሲገባ ሰዎች ስልካቸው ውስጥ ገንዘብ ሲገባ የሰዎች እንደም ሲጠራ ኤቭሪቲንግ እንደስተል ሁሉንም ቪዲዮዎች አይቻቸዋልና አሁን ኢምፓርት እንድታረገኝ ፈልጋለሁ አለኝ አማርኛ ይችላል ሙሉ የቲቪ ቪዲዮዎችን በሙሉ አይቷቸዋል የሚኖሩ ኢትዮጵያ ውስጥ አይደለም ኢትዮጵያ ውስጥ የሚመጣበት ምንም አይነት አጋጣሚ የለም ለሞመንት ይሄን ያወራይ ሰዓት አንድ ነገር ገባኝ
የመንፈስ ቋንቋ ኢዚ ነው ቀላል ነው አየ መንፈስ ስለሆነ ኦፕሬት ሲያደርግ ያየው እሱ የሚፈልገውን አኖይንቲንግ አንተ በፈለከው ቋንቋ ብትናገረው ሰውየው ኢምፓርት ያደርጋል ሰውየው ቋማርኛ ይሰማ እሱ የሚፈልገው ስፒሪት ግን የሆነ ሰውየው ላይ ይጥታል አማርኛ ይሰማም ግን ሁሉንም አይቻቸዋል ወል ትምርቶቹን በሙሉ ሰምቻቸው ሁሉንም አይቻቸዋል ወል ሁሉንም ለምብትለኝ ሰውየው መንፈስን የማንበብ አቅሙ ከፍተኛ ነው ከነገርናችሁ የሚጠማው ፕሮፌቲክ አኖይንቲንግ ስላለ ያንንም ያን አኖይንቲንግ አማርኛ ከማይናገር ሰው ላይፍ ላይ እንኳን ቢያው አሴፕት ያደርጋል አየም ልክ እሱ ያወራይ ሰዓት አን ነገር ገባኝ ለመንፈሱ ያሰራር ወላ በእንግሊዘኛ ሞላን በጠላይኛ የሚወራ ኮንሺየስ ነው መሆን ያለብህ ኮንሺየስ ነው መሆን ያለብህ አንድ ወደላ ላይ የነበረ ትልቅ እግዚአብሔር ሰው አለ አሁን በህይወት የለም ዊሊያም ብራናሃም ይባላል ዊሊያም ብራናሃም አንድ ቀን ያገለገለ ሚያገለግላሲት ራሽያዊ ነች አይ ቲንክ ለራሽያዊ ወይም ስፔናዊ ነች እንግሊዘኛ ቋንቋችን ማውራታችን ዊሊያም ብራናሃም በጊዜው ትንቢት በሚነገርበት ሰዓት በቴፕ ሪከርድ የተደረገ ይሰጣል የተነገረ ትንቢት እና ሴትዮ አሜን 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 ትላለች አጠገቧ የሷ ወንድ ልጅ የእንግሊዘኛ ቋንቋ ይችላል ከዛ ልጅቷ ሴትዮዋን ዊሊያም ብራናሃም አስቆማትና ምን ገብቷት ነው አሜን የምትለው ሲለው እንደዚህ አለው ጠየቃት እናቱ ዊሊያም ብራናሃም በእንግሊዘኛ ተናገረው በስፓኒሽ ነገረችው ከዛ ዊሊያም ብራናሃም ደነገጠና ካሴቱን ሪከርዱን አቆሙትና እስኪ ካሴቱን ድጋሚ እንዲሰማ አርጉታለ ካሴቱ ድጋሚ ሲሰማ ዊሊያም ብራናሃም የተበቀው እሱ በስፓኒሽ ድንገት ተሳስቶ የተናገረን ይመስላል ካሴቱ ሲሰማ ካሴቱ በእንግሊዘኛ ነው ሴትዮዋ ግን በስፓኒሽ ተረዳችው ለምትለይ መንፈስ ድንበር የለውም መንፈስ ቋንቋ የለውም የሆነ ሰንበቲ from spirit realm ከመንፈሳዊ ዓለም መንፈሳዊ የሆነ ቃል ይናገረብህ እንጂ the moment አንተ ጋር ሲደርስ ይገባሃል because መንፈስ ነው ለዛ ነበር እኔ ሰገን ተዚላችሁ ኮን አገልግሎት ላይ ጀመርኩበት ታይም ላይ 50% የሚሆኑ ተገልጋዮች ኢትዮጵያ ያለበው ደቡብ ሱዳናዊ ጋንዳዊ ጋምቤላ ነዋሪዎች ምናምኖች ናቸው 50% ፕሪሽ በማረግበት ሰዓት አይሪሲቪ ያሉ የሚጮት እነሱ ናቸው ግን ምን ለከወጣው በኋላ አማርኛ ባወራቸው አይገባቸውም ለመንፈስ አሰራር ኮንሺየስ ናቸው because መንፈስ ቋንቋ የለውም ድንበር የለውም ምንም ነገር የለውም